የህወሓት ቃል አቀባይ ጌታቸው ረዳ ትናንት በትዊተር ገጻቸው ባሰፈሩት ጽሑፍ የተፈጠረውን ችግር በሰላማዊ መንገድ ለመፍታት ህወሓት በውይይት አስፈላጊነት ላይ ባለው አቋሙ ስለመቀጠሉ ገልጸዋል። የፌደራሉ መንግስት ለውይይት ቸልተኛ ስለመሆኑም የገለጹት አቶ ጌታቸው በትዊተራቸው ዛሬ ባሰፈሩት መልእክት ደግሞ ድርድር ለማድረግ በህወሓት የተቀመጡ 6 ቅድመ ሁኔታዎችን ዘርዝረዋል። ከዚሁ ጉዳይ ጋር በተያያዘ በኢትዮጵያ መንግስት በኩል የተሰጠ ምላሽ የለም። ይሁንና አቶ ደመቀ መኮንን ከዚህ ቀደም በአዲስ አበባ ከሚገኙ ዲፕሎማቶች ጋር በነበራቸው ቆይታ መንግስት የህወሓት የበታች አባላትን ጨምሮ ከተለያዩ የትግራይ ክልል የህብረተሰብ ክፍሎች ጋር የክልሉን ችግር መፍታት በሚቻልበት ጉዳይ ዙሪያ ለመወያየት ፍኖተ ካርታ ስለማዘጋጀቱ መግለጻቸው ይታወሳል። ኢዜማ ከምርጫ ጋር በተያያዘ ለፌደራሉ ጠቅላይ ፍርድ ቤት ላቀረበው አቤቱታ ምርጫ ቦርድ መልስ እንዲሰጥ ጉዳዩን የተመለከተው ችሎት ትዕዛዝ ሰጠ። ፓርቲው ቀደም ሲል ለቦርዱ ያቀረበው አቤቱታ ምላሽ እንዳላገኘም ገልጿል። መለስካቸው አማሃ ዝርዝሩን ያሰማናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሰኔ ወር በተካሄደው ምርጫ በ28 የምርጫ ክልሎች ላይ ላቀረበው አቤቱታ የፌዴራሉ ጠቅላይ ፍርድ ቤት የምርጫ ጉዳዮች ሁለተኛ ችሎት የኢትዮጵያ ብሔራዊ ምርጫ ቦርድ መልስ እንዲሰጥ አዘዘ። ፍርድ ቤቱ ትዕዛዙን የሰጠው ፓርቲው ሐምሌ 20 ቀን 2013 ዓ.ም ያቀረበውን አቤቱታ ከተመለከተ በኋላ እንደሆነና የትዕዛዙን ይዘት በዝርዝር ለቪኦኤ ያስረዱት የኢዜማ የዲስፕሊንና የሕግ ትርጉም ኮሚቴ ሰብሳቢ አቶ ኢሳያስ መኮንን ናቸው። የፍርድ ቤቱን የይግባኝ ቅሬታችን ምን ነጥቦች እንዳሉት በዝርዝር ካየ በኋላ ለዛሬ ቀጥሮን ነበረ። በቀጠሮውም መሰረት ዛሬ ትዕዛዝ ጠብቆናል። የተሰጠውም ትዕዛዝ ምንድን ነው? ያቀረባችሁት ይግባኝ ያስቀርባል፣ ምርጫ ቦርድም መልስ መስጠት አለበት። ስለዚህ መልስ ለመስጠት ለሐምሌ 30 ቀን 2013 ዓ.ም ቀጠሮ ተሰጥቶናል። ከዚያ በዘለለ በፍርድ ቤቱ ትዕዛዝ እንዲቀርብልን የጠየቅነው ሰነዶች ነበሩ። ለምርጫ ቦርድ ቅሬታ ስናቀርብ ያቀረብንበት ሰነዶች ማለት ነው። ቅሬታ ያቀረብንባቸው 28 ምርጫ ክልሎች ናቸው። 28 ምርጫ ክልሎች ሰነዶች እንዲቀርቡ ጠይቀን ነበረ። ስለዚህ እነሱ ሰነዶች ምርጫ ቦርድም እንዲያቀርብ ትዕዛዝ ሰጥቶናል ማለት ነው። አቶ ኢሳያስ እንዳስረዱት የፓርቲው ዋና ዋና ቅሬታዎች የተመራጮቹ ፎቶግራፍና ስም በምርጫው ካርድ ላይ አለመጠቃለሉ ህገወጥ ነው ሲሉ፣ ይህ በ6 ምርጫ ክልሎች ላይ ተፈጽሟል ይላሉ። ሌሎችንም ዘርዝረዋል። ምርጫው ሲከፈት ምርጫ ታዛቢዎች ሞሽ በተገኙበት ነው መከፈት ያለበት። ነገር ግን ምርጫ ታዛቢዎቻችን ታስረው፣ አንዳንዶቹም ደግሞ ከምርጫ ጣቢያ እንዳይገቡ ተከልክለው የተለያዩ የተፈጸሙ እንትኖች አሉ። ምርጫው እዛ መንገድ ተካሂዷል ማለት ነው። ይህም ሁለተኛው የቅሬታችን ነጥብ ነው። ሶስተኛ ነጥባችን በምርጫ ድምፅ አሰጣጥ ሂደቱ ላይ የተፈጠሩ ችግሮች ነበሩ። እነዛን ችግሮች መራጩ ህዝብ እንዳይመርጥ የተለያዩ መስጠት፣ የተለያዩ ተጽዕኖችን ማድረግ፣ ማዋከብ ምናምን የተለያዩ ነገሮች ተከስተው ነበር። ሶስተኛው ደግሞ ምርጫው ከተጠናቀቀ በኋላ ድምፅ ቆጠራ በሚደረግበት ሰዓት ቆጠራ መደረግ ያለበት የሁሉም ምርጫ ታዛቢዎች ሞሽ በተገኙበት ነው። ነገር ግን ምርጫ ቆጠራ የተደረገባቸው በጣም ብዙ ጣቢያዎች ላይ የምርጫ ታዛቢዎቻችንን ከምርጫ ጣቢያ በማባረር መጀመሪያም እንዳይገቡም በማድረግ እዛ በኋላ የተለያዩ ተጽዕኖችን በማድረግ ምርጫው የእኛ ታዛቢዎች በሌሉበት እንዲቆጠር ተደርጓል። በተለያየ በማሰራራት ተጽዕኖ ፈጥሮ ማለት ነው። እነዚህ ናቸው። ከዛ ውጭ ለምርጫ ቦርድ ቅሬታ አቅርበን ነበር። ቅሬታ ባቀረብነው መሰረት ምርጫ ቦርድ ቅሬታችንን በሚመለከትበት ሰዓት በተቀመጠው በህጉ አግባብ ቅሬታችንን አልሰማም። ግን ማስረጃ አቅርበን ማስረጃችንን አላየለንም። እነሱ ናቸው ዋነኛ ቅሬታችን። አቤቱታ በቀረበባቸው በእነዚህ 28 የምርጫ ክልሎች እንደገና ምርጫው ቢካሄድ የኢዜማ ተወዳዳሪዎች ተመርጠው በተወካዮች ምክር ቤት መቀመጫ እንደሚያገኙ አቶ ኢሳያስ እምነታቸውን ገልጸዋል። ይሁንና በአጠቃላዩ ሀገር አቀፍ የምርጫ ውጤት ላይ ምንም አይነት ለውጥ እንደማያመጣ አስረድተዋል። ከኢትዮጵያ ብሔራዊ ምርጫ ቦርድ ጉዳዩን በተመለከተ ምላሽ ለማግኘት በስልክ ተደጋጋሚ ጥሪ ብናደርግም አልተሳካልንም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፍላችሁን የዛሬ ሐሙስ ዝግጅታችንን ነው። ወደ ተከታዩ ዘገባችን እናልፋለን። የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገር በተለያዩ ግንባሮች ህወሓት በአማራ ህዝብ ላይ ጦርነት መክፈቱን ገልጸው ይህንን በህልውና ላይ የተከፈተውን ጦርነት ለመመከት ለሚካሄደውና የህልውና ዘመቻ በሚል ለጠሩት ዘመቻ እሁድ ሐምሌ 18 2013 ዓ.ም የክተት ጥሪ ማድረጋቸው ይታወሳል። ይህንን ጥሪ ተከትሎም በአማራ ክልል የተለያዩ ከተሞችና
በድሬዳዋ አደጋውን ለመከላከል ለመዝመት ዝግጁ መሆናቸውን በመግለጽ ነዋሪዎች ሰልፎች ሲያካሂዱ መሰንበታቸውን ገልጸን የሰልፉን ተሳታፊዎች አነጋግረን ዘገባ ማቅረባችን ይታወሳል። በትላንትናው ዕለትም ቁጥራቸው በሺዎች የሚገመት ነዋሪዎች የተሳተፉበት ሰልፍ በባህር ዳር ከተማ መካሄዱን በዘገባችን አስደምጠናል። የባህር ዳር ተቀዳሚ ከንቲባ ዶክተር ድረስ ኃይሉ በሰልፉ ላይ ባሰሙት ንግግር ዓለም አቀፍ ማህበረሰብ የኢትዮጵያ መንግስት በአሸባሪነት የፈረጀውን ህወሓትን መደገፉን ማቆም አለበት ብለዋል። በዚህ ጉዳይ ላይ በአሁኑ ሰዓት ትግራይ ክልልን በማስተዳደር ላይ የሚገኘው ህወሓትን ምላሽ እንዳገኘን እንደምናስደምጣችሁ ገልጸን በዛሬ በሂደር አቆይተነው የነበረ ሲሆን በስልክ ግንኙነት መቋረጥ ምክንያት በቀጥታ ምላሻቸውን ማግኘት ስላልቻልን የክልሉ መንግስት ተወካይ መሆናቸውን የተናገሩትን አምባሳደር ፍሳህ አስክዶምን ምላሽ ሰጥተዋል። ያነጋገረቻቸው አዳነች ፍሳዬ ናት። አምባሳደር ፍሳሐ አስገዶም በአጠቃላይ በአማራ ክልል ስለሚካሄደው የክተት ዘመቻ ያላቸውን አመለካከት በመግለጽ ይጀምራሉ። አመሰግናለሁ ሰጣችሁኝ እድል። ምንም አዲስ ነገር የለም። የክልሉ ፕሬዚደንት አቶ አገኘሁ ተሻገር ክተት ብቻ ሳይሆን የትግራይ ህዝብ የሌሎች ኢትዮጵያኖች ህዝቦች በሙሉ ጠላት ነው፣ አስነዋሪ የሆነ ህዝብ በህዝብ ላይ የሚያነሳሳ በአደባባይ ላይ ተናግረዋል። ኢትዮጵያ ብሔር ብሔረሰቦች ሌሎችም አብሯቸው እንዲሰለፉና የትግራይን ህዝብ እንዲያጠቁ እየተማጸኑ ናቸው። የሚገርመው ይሄ ነው። እነሱ አለን ለሚሉት መሬት እናስመልሰዋለን ለሚሉት ርስ ሌላ ኢትዮጵያዊ መጥቶ ደግሞ የሚያፈስበት ነው። አገር ተወረረ፣ የኢትዮጵያ ሉዓላዊነት ተደፈረ የሚሉት ምንድን ነው? የትግራይ ኢትዮጵያ አካል አይደለም? እነሱ የሰሩትን ጥፋት ትግራይ ውስጥ የፈጸሙት ግፍና በደል በዓለም አደባባይ እንዳይታወቅ ህዝብን ለማጨራረስ ነው፣ የሚሳካላቸው አይመስለኝም። አሁን የትግራይ መከላከያ ሰራዊት እኮ በቆቦና ወልዲያ አካባቢ ሲንቀሳቀስ ህዝብ እየጨፈጨፈ አይደለም፣ ሴቶች እየተደፈሩ አይደለም፣ ቤት እየተቃጠለ አይደለም። ተሳስቶ ግንባር ላይ የመጣም ያው በተለመደው የትግራይ መከላከያ እስከተቻለ ድረስ አስተምሮ በትኖ ሌላው እንዳደረገው ወደ እርሻውና ወደ ቀየው ይመለሰዋል ብለን ነው ተስፋ የምናደርገው። የባህር ዳር ተቀዳሚ ከንቲባ ዶክተር ድረስ ኃይሉ በባህር ዳሩ ሰልፍ ላይ ያደረጉትን ንግግር እንስማ። ህወሓት መራሽ ያሪ የኢትዮጵያ መንግስት በሰብአዊ መብት አያያዝና ዲሞክራሲ ሲከሰስ እንዳልነበረ ሁሉ ዛሬ ለሽብርተኛ ህወሓት ጠበቃ እስከመሆን ደርሰዋል። ይህ ህዝባዊ ሰልፍ ሁለት ዋና ዋና መልእክቶችን እያነገበ ነው። የመጀመሪያው አሸባሪው ነን የሁሉም ኢትዮጵያውያን ጠላት መሆኑን አቋማችንን ያሳየንበት ሲሆን፣ ሁለተኛው ደግሞ ለዚህ ሀገር አፍራሽ ቡድን በማወቅ እንዲሁም ባለማወቅ ድጋፍ ለሚያደርጉ ሀገሮች ለአሸባሪ ድጋፍ መስጠት አስነዋሪ ተግባር መሆኑን ተገንዝበው እጃቸውን እንዲሰበስቡ ታላቅ መልእክት የምናስተላልፍበት ነው። አምባሳደር ፍስሐ ሲጀመር የትግራይ መንግስት እና መከላከያ ኃይሉ በማንም የውጭ ኃይል ተደግፎ አይደለም። አሁን የደረሰበት 8 ወራት ያህል ይህንን ህዝብ ለማጥፋት በር ዘግተው ስልክ አቋርጠው ከዓለም አግለው ህዝቡን ለማጥፋት ያደረጉት ማንንም ልድገመው ማንንም ኃይል ምንም አይነት ድጋፍ ሳይሰጠው መሬት ልሶ የተነሳ ህዝብ ነው እና ሰራዊት ነው። በአሁኑ ሰዓትም የዓለም ህብረተሰብ የሚለው ያለ ትግራይ ላይ ያለው ሰብአዊ ቀውስ መፈታት አለበት። የተቸገሩ ሰዎች መረዳት አለባቸው። ስቃይ የደረሰባቸው ፍት ማግኘት አለባቸው። ይሄ ማንንም ሰብአዊ ፍጡር የሚለው ነው። የዓለም መንግስታትም እንደዚህ